ይህ ሰፊው ምህዳር ነው። ሰፊው ምህዳር የኢትዮጵያውያን የፖለቲካ የማህበራዊ የኢኮኖሚ አመለካከቶች ያለምንም ክልከላ የሚስተናገድበት ፕሮግራም ነው። ይህ ሰፊው ምህዳር ነው። ሰላም ጤና ይስጥልኝ የተከበራችሁ ተመልካቾቻችን እንደምን ሰነበታችሁ? በየሳምንቱ በዚህ ሰዓት የተዘጋጀ ወደናንተ የሚቀርበው ሳምንታዊ ሰፊው ምህዳር አሁን ጀመረ። የዛሬው ሰፊው ምህዳር መሰናዷችን ዋና ትኩረት የሚያደርገው የመንግስት መዋቅር ሚና በዲሞክራሲ ስርዓት ግንባታ ሂደት ውስጥ ምን መምሰል አለበት በሚል ርዕሰ ጉዳይ ነው። ከዚህ ርዕሰ ጉዳይ ጋር በተገናኘ በቀጥታ የሚመለከታቸውን ባለሙያዎች ጋብዣለሁ። እንግዶቼን ላስተዋውቃችሁና ቀጥታ ወደ ውይይቱ የምንሄድ ይሆናል። አጠገቤ የምትመለከቷቸው ዶክተር አልማው ክፍሌ ይባላሉ። በኮቶቤ ሜትሮፖሊታን ዩኒቨርሲቲ የህግና የታሪክ መምህር ናቸው። እንዲሁም በመካከል ላይ የምትመለከቷቸው አቶ ሳህሉ ቦኩ ይባላሉ። የምጣኔ ሀብት ባለሙያና በግል ስራ የተሰማሩ ሰው ናቸው። ከኔ ፊት ለፊት የምትመለከቷቸው ደግሞ ዶክተር አየነው ብርሃኑ ይባላሉ። በኮቶቤ ሜትሮፖሊታን ዩኒቨርሲቲ የፌዴራሊዝም መምህር ናቸው። እንግዶቼ ጥሬን አቅብራችሁ ስለመጣችሁ እጅግ አድርጌ አመሰግናለሁ። እንግዲህ ተመልካቾቻችን በመግቢያ ላይ ለመጥቀስ እንደሞከርኩት የመንግስት መዋቅር ሚና በዲሞክራሲ ስርዓት ግንባታ ሂደት ውስጥ ምንድነው መምሰል ያለበት? በሀገሪቱ ታሪክ በባለፉ ጊዜያቶች ውስጥ ምን አይነት መዋቅሮች ነበሩ? ምን ያህል ውጤታማ ነበሩ? ጠንካራና ደካማ ጎኖቻቸው ምን ይመስላሉ? አሁን ያለውስ ምን ይመስላል የሚለውን የምንፈትሽበትና ቀጣይ ደግሞ ለዚች ሀገር ነባራዊ ሁኔታ ይጠቅማል የሚባል መዋቅርስ የትኛው ነው የሚለውን የምንዳስስበት ይሆናል። ዘላለም ደረጀ ውይይቱን እየመራው አብሬያችሁ ቆይታ የማድረግ ድርገ ነው የሚሆነው። እስከ ውይይታችን ፍጻሜ ድረስ አብራችሁን እንድትቆዩ ከወዲሁ ጋብዛለሁ። ይህ ሰፊው ምህዳር ነው። እንዲህ ወደ መጀመሪያስ የመወያያ ጉዳይ እንሂድና እንግዲህ የመንግስት መዋቅር ሚና በዲሞክራሲ ስርዓት ግንባታ ውስጥ ብለን ስናነሳ እንደ ኢትዮጵያ የዴሞክራሲ ስርዓትን መገንባት ከጀመረች እንግዲህ አመታቶች አልፈዋል እና እንደው እንደ መጀመሪያ ጥያቄ ዴሞክራሲ ተገንብቶ ጥሩ ደረጃ ላይ ነው እንደው 80% አሪፍ ነው የሚባለው ስቴጅ ምን ያህል እድሜ ይፈጅበታል? መጀመሪያ አንድ ነገር ብዬ ልነሳ። እችን የመወያያ ምህዳር አግኝተን በአገር ጉዳይ ላይ መነጋገራችን ትልቅ ነገር ነው በራሱ። ይህንን ለውጥ ያመጡትን ሰዎች አሁን ወደ መንግስት ጉዳይ ለመነጋገር እየገባን ስለሆነ አመስግኜ አልፋለሁ። ምክንያቱም ምንም ይሁን ምን ዋጋ ከፍለው እችን በሀገር ፖለቲካ ላይ፣ በሀገር የመንግስት አወቃቀር ላይ፣ በሀገር አሰራር ላይ የመነጋገሪያ እድል ፈጥረውልናል እና አመስግኛቸው አልፋለሁ። ምንም እንኳን የተለያየ ችግሮች ቢኖሩ ይህን ማግኘቱ ራሱ ትልቅ ለውጥ ነው። በሀገራችን ውስጥ ዲሞክራሲ ስንል ዲሞክራሲ በራሱ ግብ አይደለም፣ ሂደት ነው። ተገንብቶ የሚያልቅ ጉዳይ አይደለም። ዲሞክራሲን በምናይበት ጊዜ የራሱ ዲሞክራት የሚባሉ አገሮች ራሱ የራሳቸው ችግር አላቸው። ዲሞክራሲ ለመኖር ሶስት ነገሮች ያስፈልጋሉ። አንደኛው የተጻፈ ህገ መንግስት ነው የሚያስፈልገው። ሁለተኛ የምርጫ ስርዓት ነው የሚያስፈልገው። ሶስተኛ ገለልተኛ ተቋማት ያስፈልጋሉ። ገለልተኛ ተቋማት በምንልበት ጊዜ አንደኛ የምርጫ ቦርድ ነው። ሁለተኛ የፍትህ አካላት ናቸው። ሶስተኛ ሲቪክ ማህበራት ናቸው። አራተኛው ሚዲያ ነው። እነዚህ የዲሞክራሲ መቀመጫ ጉልቻዎች ናቸው። የሀገራችንን ጉዳይ ዲሞክራሲን ደግሞ ዲሞክራሲ እንዲኖር ምን ያስፈልጋል? ምርጫ መኖር አለበት። ምርጫ እንዲኖር ደግሞ አንደኛ የግለሰብ መብት መጠበቅ አለበት። ሁለተኛው ምንድን ነው? የተደራጁ የፖለቲካ ፓርቲዎች ሊኖሩ ይገባል። ሶስተኛው እነዚህ ገለልተኛ ምርጫ ሂደቱን ሊቆጣጠሩና ሊያሳልጡ የሚችሉ የትኛውንም ወገን ሳያግዙ ወደ የትኛውም አካል ወገንተኛ ሳይሆኑ በፍትሐዊነት ምርጫውን ውጤቱን ተከትለው ተሸናፊ እንደጊዜው ተቀመጠሉ አሸናፊውን የሚያስረክቡ ቡድኖች ያስፈልጉናል። ለምርጫ 10 መሟላት ያላቸው ነገሮች አሉ። አገራችን በምናይበት ጊዜ አገራችን ለዲሞክራሲ አዲስ ናት፣ ለዘመናዊ ፖለቲካ አዲስ ናት። እነዚህ አሁን ትልልቅ አገሮች ዲሞክራሲ ከተመሰረተ እኮ 2525 ዓመቱ ነው። ዲሞክራሲ የሚል ጽንሰ ሐሳብ በግሪኮች ሲጀመር
በ438 ነው የተጀመረው 4525 አመቱ ነው። እኛ ሲንጀምር ገና 60 ወይ 40 አመታችን ነው። ይሄንን ጸንሳፍሳው ወደ አገር ስናስገባ ያስገቡትም ከኃይለ ስላሴ ለኳቸው አጼ ኃይለ ስላሴ ለኳቸው ምዕራባውያን አገር ሄደው ተምሮ የመጡ ልጆች ናቸው። እኛ ጋር ያመጡት ኢትዮጵያ እንትን ነው ዲሞክራሲ ለመግስ ስርዓት ለመገንባት ዲሞክራሲያዊ ህብረተሰብ ያስፈልጋል። ዲሞክራሲያዊ ሰው ሶስት ጽንሳሳቦች አሉት። አንደኛ ልዩነትን የሚያስተናግድ፣ ሁለተኛ በደልን የማይሸከም፣ ሶስተኛ ገለል እንትን ይሄ ቡድንተኛ ያልሆነ መሃል ቆሞ ሊደራደ ሰጥቶ የሚቀበል ማህበረሰብ መፍጠር አለብን። እሱን አልፈጠርንም። ሁለተኛ ዲሞክራሲያዊ አመራር አልፈጠርንም። ዲሞክራሲያዊ አመራር ማለት የምርጫ ስርዓትን ተከትሎ ስልጣንን አስረ ተቀብሎ የሚያስረክብ ዲሞክራሲያዊ አመራር ማለት ለሌሎቹ ስልጣንን የሚያካፍል ከስሩ ያሉትን የሚያበቃ ሌላውን ኦዲት የሚያረግ ቡድን አልፈጠርንም። የዲሞክራሲ ፖለቲካ ማህበር የለንም። ዲሞክራሲ ፖለቲካ ማህበር አምስት እንትኖች አሉት። አንደኛ ነጻነት፣ እኩልነት፣ የህብረተሰብ ግዴታ፣ የግለሰብ ግዴታ። እዚያ ሀገር ይሄ ነገር የለም። ግለሰብ እንደፈለገ ነው። እና እንደነዚህ ያሉትን ዲሞክራሲያዊ አመራር የለንም፣ ዲሞክራሲያዊ ህብረተሰብ የለንም፣ ዲሞክራሲያዊ ባህል የለንም፣ ዲሞክራሲያዊ ፖለቲካ የለንም። ኢትዮጵያ ውስጥ ስለ ዲሞክራሲ ይሄን ያክል ገንብተን ሄደናል ብለን ለመነጋገር ያስቸግረኛል በበኩሌ። እጅግ በጣም አመሰግናለሁ። እስቲ ወደ ቀጣይ ነገር ላንሳ። ያው ከዚህ ከዲሞክራሲው ጋር በተገናኘ አሁን በቅርበት የምናውቀውን ነገር ላንሳ እና ባለፉት 27 28 ዓመታት ላይ ስንመጣ ዲሞክራሲያዊ መንግስት እንዳለ ይነገራል በኢትዮጵያ ውስጥ። እና አሁን ዶክተር እርሶ ሲያነሱልኝ ደግሞ አንድ ሀገር ዲሞክራሲ ሀገር ናት ለማለት ገለልተኛ ተቋማቶች ያስፈልጋሉ፣ የተጻፈ ህገ መንግስት ያስፈልጋል። ያው እንደ ሁኔታው ለምሳሌ ባልተጻፈ ህገ መንግስትም ዴሞክራሲ የሆኑ ሀገሮች እንዳሉ ሆነው ማለት ነው። እነዚህ ነገሮች ያስፈልጋሉ የሚል ነገር ተነስቷል። አሁን ገለልተኛ ተቋማት ለምሳሌ ምርጫ ቦርድ፣ ሚዲያ የመሳሰሉ ነገሮች አሉ እዚህ ሀገር ላይ። ምንድን ነው ዴሞክራሲ የለም ነው ወይስ እውነተኛው ዴሞክራሲው ነው መሬት ላይ ያልወረደው? ምንድን ነው እስቲ እርስዎ ጋር ልምጣ። እሺ፣ አመሰግናለሁ። እንግዲህ ትንሽ ወደኋላ ሄጄ አንድ ሁለት ነጥብ ጣል ላድርግ። ኢንተር ፓርላመንታሪ ዩኒየን የሚባል ዓለም አቀፍ ድርጅት አለ። ኢንተር ፓርላመንታሪ ዩኒየን 130 ዓመት የሆነው ትልቅ ተቋም ነው። 179 ሀገሮች አባላትን የያዘ ነው። ከዓለም ውስጥ 7 ቢሊዮን ህዝብ መካከል 6.5 ቢሊዮኑ ህዝብ ኦልሞስት በፓርላማው በኩል ሪፕሬዘንት የሚያደርግ ነው። ሶ ይሄ ተቋም በዋናነት ስራው ምንድን ነው? የዴሞክራሲ ጽንሰ ሀሳብና ዴሞክራሲ በፓርላማዎቹ በኩል በህዝብ ተወካዮች ምክር ቤት በኩል እንዲስፋፋ ነው የሚያደርገው። ይህን ደግሞ ስራ ለመስራት ከሰራቸው አንድ ትልቅ ነገሮች አንደኛው ምንድን ነው? የዩኒቨርሳል ዲክላሬሽን ኦፍ ኦን ዴሞክራሲ የሚባል ጽሁፍ አለው። ልክ ዩኒቨርሳል ዲክላሬሽን ኦን ሂውማን ራይትስ እንደምንለው ማለት ነው። ያ ነገር የተለያዩ ባለሙያዎች፣ ምሁራን ተሰባስበው ተነጋግረው ከፍልስፍናው ጀምሮ ምን ግቦች አሉት፣ አይዲያሎቹ ምንድን ናቸው፣ እንዴት ነው አቺቭ ማድረግ የሚቻለው የሚለው ነገር አለው። ሶ ይሄ ከዛ ጽሁፍ የወሰድኩትን ዳይሬክት ሊኮት ነው ማደርገው በአማርኛ ያል እንትን ያደረግኩትን። ዴሞክራሲ እንደ ፍጹም ሞዴል ነው ፍልስፍናዊ ከጀርባው ያለው ከፍልስፍናው ከሀሳቡ ጀርባ ያለው ፍልስፍና ፍጹም የሆነ ሞዴል ደርሰህ አትጨርሰውም አትይዘውም፣ ግን ሁሌ ለመያዝ ለመድረስ እዛ ጋር ትጓዛለህ ማለት ነው። ለምሳሌ አንድ አማኝ የሆነ ክርስቲያን የሆነ ሰው መጽሐፍ ቅዱስን ያምናል። መጽሐፍ ቅዱስን አምኖ ጥሩ ክርስቲያን ለመሆን ይሞክራል፣ አይደርስበትም። ገባ? ምክንያቱም ያ ጎል ሰው ሊደርስበት ከሚችለው በላይ የሆነ አብሶሉት የሆነ ፒክቸር ነው ማለት ነው። ግን እዛ ጋር ለመድረስ ይጣጣራል። ሶ ዴሞክራሲም የሚደረስበት ግብም አለው። አት ዘ ሴም ታይም ግን ጨበጥኩት ጨርሸዋለሁ የምትለው አይደለም። እነኚህ ታላላቅ የሆኑት ሀገሮች እንኳን እነ አሜሪካም እነ ፈረንሳይ እነ እንግሊዝንም ብንትን ብንላቸው እዚህ ውስጥ ሀሳብ ውስጥ ብንከታቸው እና የእነሱንም አቺቭመንት ብንመለከት ገና ናቸው። ስቲል ዴይ ሜክ ሚስቴክስ። ፓርቲዎቹ ሚስቴክ ይሰራሉ፣ በሚዲያው ላይ ሚስቴክ ይሰራል። ህዝብ ወጥቶ መምረጥ ሲገባው የማይመርጥበት ጊዜ አለ። ሎ ተርን አውት አለ።
ፖለቲከኞቹን የማያምኑባቸው ጊዜያቶች ብዙ አለ። አሁንም ያ ነገር ሀፕን ያደርጋል። ሶ ዴሞክራሲ ይሄ በጣም ማወቅ በጣም አስፈላጊ ነው ብዬ ነው ማምነው። ምክንያቱም ይሄ ነገር ግብ የምንጨብጠው እንዳለ ሁሉ ግን የማያልቅ ነገርም እንደሆነ መታወቅ አለበት። ካለበለዚያ ስለ ዴሞክራሲ የሚኖረን አመለካከት የተዛባ ይሆናል። ዴሞክራሲ በቃ ፌክ ነገር ነው ብለን እንድናስብ ያደርገናል። የውሸት ነው ይባላል ግን አይጨበጥም የሚል ነገር ይመጣል። ግን በሂደት ብዙ የሚጨበጡ ነገሮች አሉት። ይሄንን ካልኩኝ ደሞ ሌላው በጣም ጠቃሚ ነጥብ ምንድነው? ዴሞክራሲ ውስጥ ያሉ ነገሮችንም በደንብ ማወቅ አለብን። በመጀመሪያ ዴሞክራሲ ጽንሰ ሐሳቡ ከተወለደበት ቦታ ፍልስፍናውን ካመጡት ሰዎች አካሄዱንም በደረጃ በደረጃ ከፈጠሩት ሰዎች سنመለከት የመጀመሪያው የግለሰብ ክብርነት ነው። በዴሞክራሲ ውስጥ ለምሳሌ እዚህ አለን አራትነን የእያንዳንዳችን መብት ከተከበረ አንድ ብሔርም ብንሆን መብታችን ተከበረ ማለት ነው። አንድ ሃይማኖትም ብንሆን የተለያየም ሃይማኖት ብንሆን መብታችን ተከበረ ማለት ነው። ስለዚህ የዴሞክራሲ ጽንሰ ሐሳብ የመጀመሪያው ግሩፕ ላይ አይደለም እያንዳንዱ ሰው ላይ ነው። ትክክለኛ ፍልስፍናው ያ ነው። ያ ሰው ክቡር ነው። ህይወቱን ዝም ብለህ ልታጠፋው አትችልም፣ ልታስረው አትችልም፣ ልትለው አትችልም። እና መሰረታዊ መብቶቹ መረጋገጥ አለባቸው ነው። ሁለተኛ ኢኮኖሚያዊና ማህበራዊ እድገትና ፍትህን ማስፈን የዴሞክራሲ አንዱ ስራ ነው። ዴሞክራሲ ብለህ እነኚህ ነገሮች ካላመጣህ በደንብ አልተገበርከው ማለት ነው። ሶስተኛው በህብረተሰቡ መካከል የእርስ በርስ ትስስርን ማጠናከርና አገራዊ ሰላምን ማዳበር ይላል። እንዳልኩ ከእንግሊዝኛው ቀጥታ ነው የወሰድኩት፣ የኔ እንትን አይደለም፣ ሐሳብ አይደለም። ሶ ዴሞክራሲን ካልክ በህብረተሰብ መካከል ክፍፍልን ፈጥረህ ዴሞክራሲን አስፈኛለሁ ማለት አትችልም። ሰላም እንዲብጥብጥ እንዲፈጠር አድርገህ ዴሞክራሲን አስፈኛለሁ ማለት አይቻልም። ምክንያቱም የዴሞክራሲ ጽንሰ ሐሳብ ያ አይደለም። እና አራተኛው ደግሞ ምንድነው? ዴሞክራሲ ከሀገርም አልፎ ዓለም አቀፋዊ ይዘት አለው። ዓለም አቀፋዊ ሰላም እንዲሰፍን የተመቻቸ አውድ መፍጠር አለበት ይላል። ሶ ይሄንን ካላደረገ አንድ የዴሞክራሲ ስርዓት ኮንስቲትዩሽን የሚኖረው ህጎቹ የሚኖሩ በተግባር ካልተረጎመው የውሸት ዴሞክራሲ ነው ማለት ነው። እውነተኛ ዴሞክራሲ ተቋሞቹ ሊኖሩ ይችላሉ። ምርጫ ሊካሄድ ይችላል። ህዝብ ወጥቶ ድምጹን ሊሰጥ ይችላል። ሚዲያዎች ሊናገሩ ይችላሉ። ግን እውነተኛ የሆነው በስልጣን ላይ ያለው ቡድን እውነተኛ ተቃውሞ በሚገጥመው ጊዜ ነው እውነተኛ ዴሞክራሲ ሊያራመድ የሚፈልግ ነው አይደለም የሚለው ነገር የሚታየው። ስለዚህ በአንድ ሀገር ውስጥ ኢንስቲትዩሽኖች ስላሉ፣ ነጻ ሚዲያ የተወሰነ ስላለ፣ ፍርድ ቤት ነጻ ነው ስለተባለ ዴሞክራሲ እውነተኛ ዴሞክራሲ አለ ብሎ መደምደም አይቻልም። የሚቻለው በመንደን ነው ዴሞክራሲ እንዲያመጣ የተፈለጉት ነጥቦች አምጥቷል አላመጣም ነው። ቀደም የተከስኳቸው ነገሮች የግለሰብ ክብር የሚጠብቅ ከሆነ፣ መሰረታዊ ሰብአዊ መብቶችን የሚጠብቅ ከሆነ፣ ኢኮኖሚያዊና ማህበራዊ ፍትህን የሀብት ስርጭትንም ፍትሃዊ የሀብት ስርጭትንም ጨምሮ የሚያመጣ ከሆነ፣ በህዝቦች መካከል የእርስ በርስ ግንኙነት እንዲዳብር የሚያደርግ ከሆነ፣ ሰላምን የሚያመጣ ከሆነ ግባ ሰላምን አመጣለው የርስ በርስ ግንኙነትን አመጣለው ብለ ከከፋፈልክ አይሆንም ማለት ነው። ስለዚህ ውሸተኛ ነው ያንተ ዴሞክራሲ ማለት ነው። እሺ እጅግ በጣም አመሰግናለሁ ዶክተር አየ ነው የተነሳው ላይ በመጠኑ ሐሳብ መስጠት ይችላሉ። እስቲ አንድ ነገር ግላንሳ የዴሞክራሲ ስርዓታቸው የዳበረ ሀገራቶች ሰላማቸው አንጻራዊ በሆነ መንገድ የተሻለ ነው የተረጋገጠ ነው። የእድገት ጎዳናቸው በጥሩ ግስጋሴ ላይ የሚገኙ ሀገራቶች እንደሆኑ ይታወቃል። እዚህ ኢትዮጵያ ውስጥ ያለው ዴሞክራሲ መሬት ያልረገጠ እውነተኛ ዴሞክራሲ ካለመሆን የሚመነጭ ነው አሁን የሚታየው ነገር የምናየው ወይንስ ደግሞ ምንድን ነው? ምናልባት አሁን እሳቸው ያነሱት ላይ ይሄ የግለሰብ መብትን ማክበር የሚሉ መሰረታዊ ነገሮች ተነስተዋል። በእኛ ሀገር ሁኔታ ወይንም በኢትዮጵያውያን ሁኔታ ይሄ የግለሰብን መብት በተናጠል ማክበርና ይሄ ኢኮኖሚውንም ይዞ ለመንቀሳቀስ ደግሞ መሄድ ሁለቱ ባላንስ ሆኖ መሄድ ይችላሉ? ምክንያቱም ከዚህ በፊት ምንድነው የምንሰማቸው ነገሮች መጀመሪያ ለማቱ ላይ እንሂድና ከዛ ወደ ዴሞክራሲው እንመጣለን ይባላል። ሁለቱ አንድ ላይ መሄድ ስለማይችል ነው ወይስ ምንድነው ከጀርባ ያለው ሐሳብ? እሺ አመሰግናለሁ። ቀደም ከተነሳው ሐሳብ ስጀምር እንግዲህ ይሄ የዴሞክራሲ ስርዓት ግንባታ ምን ያህል ጊዜ ይፈጃል ከሚለው ስነሳ እንግዲህ እንደ ዘመናዊ ዲሞክራሲ ሞዴል ሆና የምትወሰደው አሜሪካ የመጀመሪያውን በዓለማችን ዲሞክራሲ የሚባለውን ህገ መንግስት ጽፍ በ1787 ጀምራ ነው። እንግዲህ ዛሬ ያለውን ጊዜ ስንመለከት አሜሪካ የደረሰችበት ጊዜ ወደ 232 ዓመታት ፈጅቷል እስከ ዛሬ ድረስ።
በዚህ ረጅም ጊዜ ውስጥ ነው የኔ ዲሞክራሲ ስርዓት የገነባችሁና ቀደም ለተነሳው ዲሞክራሲ ባንድ ጀምበር የምናቋቁመው ኢንተርፕራይዝ አይደለም፣ ፕሮሰስ ነው፣ ብዙ አመታት ይፈጅብናል ሊባል ይችላል። ግን የኛ ነገር ሁኔታ ከዚህ ሀገር ከዚህ አንጻር ስንገመግም እንግዲህ ኢትዮጵያ ወደ ኋላ ተመለሰን በአጼው ኃይለ ሥላሴ ዘመን የመጀመሪያውን ህገ መንግስት ጽፋ 1923 ዓመተ ምህረት ለዲሞክራሲ መገንባት አስፈላጊ የሚባሉ ነገሮችን ጀምራ ነበር። ወዛት ማለት ለምሳሌ 1923 ህገ መንግስት ሶስቱ የመንግስት ብራንች ዛሬ የምናወራቸው የመንግስት ተቋማት እንዲቋቋሙ የፈቀደ ህገ መንግስት ነው። ከዛም ይሄ በ1947 እንደገና ሲሻሻል ለዜጎች ዲሞክራሲያዊ እና ሰብአዊ መብቶች ድንጋጌ ቤዝ የሆነ ህገ መንግስት ነው። እንግዲህ በታሪካችን ውስጥ ያለ ህገ መንግስት ያሳለፍናቸው በጣም ብሪፍ የሆኑ ጊዜዎች ነበሩ። ልክ ለምሳሌ ከ1966 ከ79 ድረስ አዲሱ የሶሻሊስት ህገ መንግስት ደርግ እስከጻፈበት ጊዜ ድረስ ማለት ነው። ከዛም በኋላ በሽግግር ጊዜው የሽግግር ጊዜ ቻርተር ለ3-4 ዓመታት የቆየው ሽግግር ጊዜ ቻርተር በስተቀር ኢትዮጵያ በአንጻራዊ ዲሞክራሲያዊ በሚባሉ ህገ መንግስቶች ተመርታለች ማለት ይቻላል። ስለዚህ ተቋም ዘርግተናል በዚህ ጊዜያት ውስጥ እና ለዲሞክራሲ ፈር የሚከፍቱ ነገሮችን ብንሰራም እነዛ ኦልሬዲ ጽሁፍ ላይ እዛው ህገ መንግስቱ ላይ ቀሩ ጉዳዮች ናቸው። በአተገባበር ሁኔታ ችግሮች አሉ። ለዚህ ምንድን ነው በዚህ ባሳለፍናቸው 90 እና 100 ዓመታት ውስጥ የመጀመሪያው ህገ መንግስት ከጻፍናቸው ጊዜያቶች ውስጥ ለዲሞክራሲ ሚኒመም ለዲሞክራሲ ስርዓት ግንባታ ሚኒመም አስፈላጊ ናቸው የሚባሉ ነገሮችን አልሰራንም። ለምሳሌ ሀገራዊ መግባባት ከህገ መንግስቱ ተነስ በህገ መንግስት ላይ ያለን ሀገራዊ መግባባት ይመስላል። በባንዲራችን ላይ በብሔራዊ መዝሙራችን ላይ ያለን መግባባት ምንድን ነው? ስለዚህ ለአንድ ሀገር መቆም አስፈላጊ ናቸው የሚባሉ ዋና ዋና ጉዳዮች ላይ እንኳን መግባባት አልተፈጠረም ማለት ነው። ከዚህ አንጻር የሄድንበት መንገድ በጣም ዘገምተኛ ነው ሊባል ይችላል። ይህ እንግዲህ ጎን ለጎን የምናነሳው ምንድን ነው፣ ይሄ ሚኒመም ነው። ሚኒመም ክራይቴሪያ አንድ ሀገር ቢልድ ለማድረግ የሚያስፈልጉ ጉዳዮችን አላሟላንም። እንኳንስ ይህን የዲሞክራሲ ተቋማት አስፈላጊ ናቸው የምንላቸውን ዲሞክራሲ ተቋማት ቅድም እንደተባለው ነጻ ምርጫ፣ ሰብአዊ መብቶችን ላይክ የሚጠብቁ ተቋማትን ሚዲያውን ከማበረታታት አንጻር የተሰሩ ስራዎች ያልተሰሩ ስራዎች እንዳሉ ሆኖ ግን በጣም ሚኒመሙን ስራ እንዳልተሰራ ማቻል ባለፉት 90 እና 100 ዓመታት ማለት ይቻላል። እስቲ አንድ ነገር እናንሳ ዶክተር አልማው። እንግዲህ አሁን በተለያየ መንገድ እናንተ ስታነሱት እኔን የገባኝ ነገር ዴሞክራሲ የሚለው ጽንሰ ሀሳብ ወደ ሀገሪቱ ከገባ የተወሰነ ጊዜያትን ሄዷል። ያው እርስዎ እንደ ታሪክ መምህርነቱ አንድ ነገር ላነሳለሁት እና እንደው አሁን የ60 ዓመት የ70 ዓመት ዴሞክራሲ ጽንሰ ሀሳቡ ከገባበት ጊዜ ጀምሮ አለን ብለን ብናስብ ጥሩ ላይ ነን ወይ? አሁን ለምሳሌ አሜሪካ 232 ዓመት የፈጀ ዴሞክራሲ ቢኖራትም እንደው ከታሪክ አንጻር አሁን እኛ ኢትዮጵያውያን ያሉበት ሁኔታ እንዴት ነው? ከዛ አንጻር ሲታይ ምን ይመስላል የሚለውን ነገር እናንሳና ሌላኛው ነገር ግን ለዚህ ለእውነተኛ ዴሞክራሲ በወረቀት ላይ የቀረው ህገ መንግስት ላይ የቀረው ዴሞክራሲ መሬት ላይ እንዳይወርድና ተግባራዊ እንዳይሆን እንዳንተማመን ያደረገ ምንድን ነው መሰረታዊ ችግሮቹ? ኦኬ፣ አሁን ኢትዮጵያ ውስጥ አሁን ለምሳሌ ያለን ህገ መንግስትን ብናይ 3/4 ስለ ዴሞክራሲያዊ መብት የሚያወራው አሁን በእጃችን ላይ ያለ የሚለው ህገ መንግስት ተቋማት አሉ። ተቋማቱ ግን ራሳቸውን ችለው ስራቸውን እንዲሰሩ የሚያደርግ ስርዓት የለንም። ኢትዮጵያ ውስጥ ራሱ የመንግስት የፍልስፍና የትንታኔ የትርጓሜ ችግር አለበት ራሱ ጽንሰ ሀሳቡ። ምክንያቱም ለረጅም ጊዜ ፍትሐ ነገስት ስልጣን ኢትዮጵያ ውስጥ መለኮታዊ መሰረት እንዳለው ለማሳየት ፍትሐ ነገስት ሶስት ነገር ነው ዋና ዋና ሀሳቦቹን በምናይበት ጊዜ፣ አንደኛ ለስልጣን የተወለዱ ሰለሞናዊ የሆኑ ሰዎች እንዳሉ ማስገንዘብ ነው። ሁለተኛው ስልጣን እንደማይሞክር ለሌላው ሰው ማሳየት ነው። በቃ አርፎ ሌላ ሰው ስልጣን ንጉስ አይከሰስ ሰማይ ይታረስ አርፈ ቁጭ በል የተቀባ ሰው አለ ሙሃን በሳ እምዘነገደ ይሁዳ ንጉሰ ነገዘ ኢትዮጵያ የሚባሉ ከሰለሞን የተወለዱ ስላሉ አርፈ ቁጭ በል ተገዛሚ ነው። ሶስተኛው ደግሞ የተስፋይቱ ምድር የእስራኤል ምትክ ኢትዮጵያ መሆኗን ማሳየት ነው። ይሄ ምንድን ነው? ግዛትና አሁን መንግስት የሚለው የኛ አንድ ላይ ግዛትና አገዛዝን ጨፍልቆ የያዘ ሀሳብ ነው። ሌላ ጋር ሌሎቹ ጋር ብትሄድ ጋቨርንመንት እንደ ስቴት ብለው ለይተዋል።
ስቴቱ ህዝቡ ምናምኑ ይሄ ባውንደሪው ምናምን ነው የሚተ እሱ አይንቀሳቀሰም ከሱ ጋር አብረው ምን አርጓል ህዝባዊ ተሳትፎ የህዝብ ንቃተ ህሊና ዲሞክራሲያዊ ህብረተሰብ ተገንብቶ ህዝቡ በራሱ ጊዜ በነቂስ ወጥቶ መሪውን የሚመርጥበት እምነት የጣለባቸው ተቋማት አሉ። የምርጫ ቦርድ አለ፣ የፍትህ አካላት አሉ፣ መከላከያ አለ፣ የደህንነት አካሉ። እነዚህ ማንም ተነስቶ አይነውዛቸውም። በቃ መሰረት ያ ሚዲያው ከመሪው ከተላለቆቹ አመራር ጋር አንገት ላንገት ነው የሚተናነቅ። ለሚዲያ ዝግ በሮች የሉም ባደጉት ሀገሮች፣ ምክንያቱም ህዝቡ ለሚዲያው እምነት አለው፣ እምነት ጥሎበታል። ምንድነው ግዛትና አገዛዝ የተለያዩ ናቸው። በአገዛዝ ውስጥ ሰው ይቀያየራል። እኛ ጋር ግን ሁለቱም አንድ ላይ እንዲጨፈለቅ ተደርጓል። መንግስት ሲባል የነገሰው ሰውዬ የግዛቱም የአገዛዙም ባለቤት ሆኖ ቁጭ ስለሚል አሁን ስልጣንን መሞገት አገር እንደመክዳት ነው የሚታየው። እዚያ ጋር ንጉሱ አሁን ስልጣን ላይ ያለውን ሰው ብትይ እኔን አይደለም አገሩን ነው ብሎ በአገር ክደት ነው የምትከሰሰው። እዛ ኳስ መሆኑ ሁሉም ብቃት ያለው ሰው የሚጫወትበት ሜዳ ላይ አገዛዝ አልገባም። ስለዚህ አብሮ ተጣምሮ ስላለ አምባገነን ነው የሚሆነው መሪው። ልክ መጀመሪያ ሆ ብሎ ሰው ካመጣው በኋላ ግዛቱንም አገዛዙንም አንድ ላይውና ፈላጭ ቆራጭ ነው የሚሆነው። እነዚህን ተቋሞች የግሉ መስሪያ ቤት ነው የሚያረጋቸው። የፈለገውን እምነት የኔ መሪ ነው የሚባል የለም ኢትዮጵያ ውስጥ አይተ እንደሆነ አሁን ከጥንት ጀምሮ ግንናይበ ዘመናዊቷ ኢትዮጵያ በ1847 ጀምሮ አጼ ቴዎድሮስ ከመሰረቷ ጀምሮ ብናይ ምን እንትን ነው አገዛዙ ጉልበት የተሞላበት ነው። ግልጽ የሆነ ያሽዋሽም ስርዓት የለውም። ከገዳይነት ከሌብነት ከአድመኝነት ከጎሰኝነት የጸዳ መሪ ሁሉም የኔ ነው የሚለው መሪ የለውም ኢትዮጵያ ውስጥ። ለምንድነው ተቋማቶች እግራቸውን ተክለው ስራ እየሰሩ አይደለም? እንዲደረጁ አልተደረገም። ተቋቁሞ በጀት ተመደው አሁን ኢትዮጵያ ውስጥ እኮ የሹመት ስርዓት የለንም። በምን እንደሚመለመል አታውቅም። ብዙ ጊዜ አጎብዳጅ ተላላኪ ስልጣን አስተባቂ ጥቅም አስተባቂ የስ ፐርሰን ነው የሚሰበሰበው። መሪዎች እሱን ነው የሚፈልገው እንጂ ሞጋች ሰው አይፈልጉም። ጠንካራ ተቋም አይፈልጉም። ጠንካራ ሆኖ ተቋማትም እንዲቆሙ ስራ ይሰራ። አሁን በኢትዮጵያ ባለፈው ኢህአዲግ ፓርት 1 አለ፣ ኢህአዲግ ፓርት 2 አለ። ባለፈው 25 ዓመት ያለው ኢህአዲግ ፓርት 1 ብንለው ፌክ ነው። አሁን ሁሉ ነገር እንትን ነው። የግዛቱ ተጠሪ ፕሬዚደንቱ ነው፣ የአገዛዙ ተጠሪ ጠቅላይ ሚኒስትሩ ነው። ግን የግዛቱ ተጠሪ የተባለው ምንም ሚና የለውም። ለቅሶ ከመድረስ እንግዳ ከመቀበል ሻይ ከመጋበዝ ያለፈ ስራ ሲሰራ የተናናቀ በእውቀት የሚመራ ፖለቲካ የለንም። መንግስት ጥንት ሲጀመር ጊዜ ወሰድኩ መሰለኝ ጨርሼ ያለፍዬ ነው። መንግስት ሲጀመር ጽንሰ ሐሳቡ በላተኛና ጉልበተኛ ነው መንግስትን የመሰረተው። ገንዘብ የሰበሰቡ ሰዎች ጥበቃ ስለሚፈልጉ ጉልበተኛን ቀጠሩና ከዛም በኋላ ጉልበተኛ ጥበቃ እየሰጣቸው እነሱ ገንዘብ ማሰባሰብ ነው ስራቸው። ሁለቱ ሲጣሉ ብልሃተኛ መጣ፣ ሶስተኛ ቡድን። አሁን በአለም ላይ ሶስት ቡድን ነው ያለው። ጉልበተኛው አለ፣ እነዚህ ገንዘብ የሚያሰባስብ አለ፣ ከዛ ብልሃተኛው ኖሌጅ ክላስ አለ። አርስቶትል አሁን በሶስት ነው የሚከፍለው ማንኛውም ህብረተሰብ። ኖሌጅ ክላስ አለ፣ ስፒሪት አለ፣ አፔታይት አለ። አፔታይት የሚባሉት ሰውን ከሌለህ የለህም የሚሉ ናቸው። ስፒሪት የሚሉት በቃ በጉልበት ብቻ በመምታት ብቻ በእንትን ብቻ የሚያስቡ ናቸው። ኖሌጅ ክላስ አለ፣ እውቀት ያለው ከነዚህ ነፃ የሆነ ተነጋግሮ ሀሳብ አንሸራሽሮ ምናምን የሚል ፍትህ ለዓለም ሊመጣ የሚችለው ይላል አርስቶትል ፕሌቶ በጻፈው ዘ ሪፐብሊክ ውስጥ። ፍትህ ሊመጣ የሚችለው ለዚህ ዓለም ኖሌጅ ክላስ ሲመጣ ነው። ኖሌጅ ክላስ ግን አይመጣም። ወደፊት ተወዳድሮ ምናምን ተፈልጎ ነው የሚመጣው። የኛ አገር ችግሩ ምንድን ነው? አንደኛ በእውቀት የሚመራ ፖለቲካ የለንም። ሁለተኛ እንትኑ ፍልስፍናው ትንታኔው ራሱ መንግስት ሲል ሁሉንም አንዴ ወጥሮ ይዝና እንትን አይሰጥም፣ ስፔስ አይሰጥም ለሌሎቹ እንዲያድጉ። ከታች የሚበቅለውን ነው የሚያጠፋው። አቅም ያለውን አመራር ያጠፋል፣ አቅም ያለው ፖለቲከኛን ያጠፋል፣ አቅም ያላቸው ተቋማችን። ለዚህ ነው እያደግን መሄድ ሲገባን እየሰፋን አሁን ስለ አገር ጉዳይ ቆይ መነጋገሪያ ጊዜያችን አልነበረ። በእውቀት ላይ ተመሰረተ እምነት የተጣለበት ተቋም ስለሌለ ሁሉም ሰው አገሪቷም እየከሳች ነው የምትሄደው። ዛሬ አሁን ስለ ድንበርና ስለ ምናምን እኮ መነጋገርበት ጊዜ አይደለም። አገሪቷ ካላት ታሪክ የተነሳ ለሌሎች አርአያ የምትሆንበት ቋት ላይ ነበር። አሁን ግን የገደል ዳር ፖለቲካ ነው ያለው።
ያፋ የገደል አፋፍ ፖለቲካ መቼ እንሰበር ይሆን መቼ እንወርቅ ይሆን መቼ ያበቃልን? ይሄ ምንድነው? በእውቀት የተመረ አገር አልነበረም። ይሄ አገር በጉልበት ነው የተመረ። የሚሾሙት ሰዎች በብቃት አይደለም የሚመረጡት። በብቃት አጼ ምኒልክ ጊዜ ብቻ ነው ብቃት የታየው። እና ሀብተ ፊታውራሪ ሀብተ ጊዮርጊስ ቲናግዴ እና ፊታውራሪ እንትና ተሰማና አደው እነዚህ ሪጂናል ሎርድስ ጠንካራ አቋም ያለ ሰውን መምራት የሚችሉ ብቻ ናቸው። ከዛ ወዲህ ማን ነው እስቲ እንዴ አቅም ያለው ሰው ወደ ፖለቲካው መጥቶ ያጠፉታል? እውቅ በእውቀት የተመላ አገር አይደለም። የፍልስፍና ችግር አለበት። ተቋማት እንዲያርጉ አልተደረገም። የሚመጡት ሰዎችን በጉልበት ነው አብዛኞቹ የሚመጡት። በጉልበት ይጨፈጭፋሉ። እስከ መጨረሻው እስኪ ሞቱ ድረስ ስልጣን አይለቅም። ከዛ ሆ ተብሎ ነው የሚሸኙት። እና ችግሩ ምንድነው? ተቋማት እንዲጠነክሩ አልተደረገም። በእውቀት የሚመራ ፖለቲካ ኖሮን አያውቅም። እንደገና እምነት የተጣለበት ተቋም፣ እምነት የተጣለበት መሪ የለንም። ስለዚህ እነዚህን ተቋሞች መሰረት ይዘው ገለልተኛ እንዲሆኑ አልተደረጉም። የግል ሱቆች ናቸው። ምርጫ ቦርድ የግል ሱቅ ነበረ። ኢህአዴግ መከላከያ ህዝቡ ላይ የሚተኩስ መከላከያ ነበረ። ደህንነቶች ስራቸው ምንድን ነው? የህዝቡን ደህንነት መጠበቅ ሳይሆን ማመን አወራ ብለው አሉባልታ የሚያዟዙሩ የደህንነት ድርጅቶች ነበሩ። ከነዚህ የተነሳ ትርምስ ውስጥ የሚኖር ሀገር ነው። የጸዳ ሀገር አይደለም። ለምንድን ነው ኖሌጅ ክላሱን አቮይድ ያደረገ ፖለቲካ ስራለ? እሺ፣ አመሰግናለሁ አቶ ሳህሉ። እስቲ እንትን ላንሳ። እርስዎ በጻፉት ጽሁፍ ላይ ከዚህ ከመንግስት መዋቅር ጋር በተገናኘ አንዳንድ ያነሷቸው ሀሳቦች እንዳሉ አይቻለሁ። እና ያ ምንድን ነው በመንግስት አካባቢ የሚፈጠሩ ችግሮችን እንዲህ ቢሆን ይቀርፋል የሚል ሀሳብ አስቀምጠዋል። እንደው ይሄ መዋቅር የሚለው ነገር ምንድን ነው? የመዋቅር አካላቶችን አንድ ላይ እናንሳና ችግሮቹን እስቲ እናንሳቸው። እሺ፣ እንግዲህ እንዳልከው በዚህ ጽሁፍ ላይ እንትን ያልኩት ነገር ምንድን ነው፣ እውነተኛ ፖለቲካ፣ እውነተኛ የዴሞክራሲ ስርዓት ሀገራችን እንዳይመጣ ምንድን ናቸው ችግሮቹ ከሚል ነው ጽሁፉ የተነሳው። ጽሁፉ የተጻፈው የዛሬ 2 ዓመት አካባቢ ሀገራችን ከፍተኛ ችግር ውስጥ በነበረችበት ጊዜ ነው። እና እንደ ማንኛውም ዜጋ ከሚጨነቁ ሰዎች አንዱ ነበርኩ። የፖለቲካ ሳይንስ ተመራማሪ ምሁር ባልሆንም ከሙያዬ ጋር በተያያዘ አነባለሁ የተለያዩ ነገሮችን እና የተለያዩ ጽሁፎችን ሳነብ መንስል ካየሁትም የታሪክ ዶክመንቶች የተለያዩትንም ካነበብኩት የደረስኩበት ድምዳሜ ምንድን ነው? ዴሞክራሲ በአገራችን እንዳይሰራ ያደረጉ ስረ መሰረታዊ ችግሮች አሉ። ለምሳሌ ምርጫ ይጭበረበራል፣ ግን እሱ አይደለም ስረ መሰረታዊ ችግሩ። ነጻ ሚዲያ ይገደባል፣ ስረ መሰረታዊ ችግሩ ግን እሱ አይደለም። ችግሮች ናቸው። ልክ ለምሳሌ አንድ ሰው ህመምተኛ ሲሆን የሆድ ህመም ሲኖረው ትኩሳት ሊኖረው ይችላል፣ ቮሚት ሊኖረው ይችላል፣ ዲያሪያ ሊኖረው ይችላል። የተለያየ ሲምፕተሞችን ያሳያል። ሲምፕተሞቹ ሳይሆን ሲምፕተሞቹ የሚፈጥሩት ምልክቶቹ የፈጠሩት ዋናው ችግር ምንድን ነው ወደሚለው ነበር ለመሄድ የሞከርኩት። ሶ ከዛ በመነሳት በእኔ እይታ የደረስኩበት ድምዳሜ ሶስት ነው። አንደኛ ዴሞክራሲ በእኛ አገርም በሌሎችም ተመሳሳይ ችግር ባለባቸው ሀገሮች እንዳይሰራ ካደረጉ ነገሮች አንዱ ስልጣን የሚይዙት በተለይ ስራ አስፈጻሚው ጋር ነው ችግሩ ያለው። እዛ ጋር የሚቀመጡት ግለሰቦችና እነሱ የሚሰበስቡት ግሩፕ የስነ ልቦና ችግር ያለባቸው ናቸው ባይ ነኝ። ምን አይነት ነው ስነ ልቦናቸው? ለግል ነገራቸው ነው የሚያተኩሩት ወይ ለቡድናቸው ነው የሚያተኩሩት? ህዝቡን ለሚዲያው ኮንሳምሽን ነው የሚጠሩት። የህዝብን ጥቅም እናስጠብቃለን የሚሉት ለይስሙላ ነው፣ በስልጣን ለመቆየት የህዝቡን አቴንሽን የህዝቡን ድምፅ ለማግኘት ሲሉ ነው እንደዛ የሚሉት። ወደ እውነተኛው ነገር ግን ስትሄድ ከፍተኛ ቅድሚያ የሚሰጡት ለግሩፓቸው ነው። ይሄ ለምሳሌ ስልጣን ለረጅም ጊዜ ለመቆየት ይፈልጋሉ። ስልጣን ለረጅም ጊዜ ለምንድን ነው መቆየት የሚፈልጉት ስትል እኔ ነኝ ነጻ ያወጣሁ በፊት ከነበረው ስርዓት ይልሃል። እኔ ነኝ አዋቂ ይልሃል። ከእኔ በላይ አዋቂ የለም ብለው የሚያስቡ ናቸው እንደዚህ አይነት ችግር ያለባቸው ግሩፖች ማለት ነው። ሶ ይህንን እየተነተንክ ስትሄድ ምንድን ነው የምትደርሰው? ሳይኮሎጂካል ችግር አለ ማለት ነው። ማለት እኔ ነኝ የማውቀው፣ እኔ ነኝ ነጻ ያወጣሁ፣ ስለዚህ እኔ ረዥም ጊዜ ስልጣን ላይ መቆየት አለብኝ፣ ሌላው ሰው አይገባውም ብሎ ከዴሞክራሲ ስርዓትና ጽንሰ ሀሳብ በጣም ተጻራሪ የሆነ ነገር አቋም ይዛሉ። የተለያዩ ትንታኔዎችን አሁን በዝርዝር ብናያቸው እነዛን እናገኛለን። ሁለተኛ
ስራ አስፈጻሚው እንደኔ እይታ ከሚገባው በላይ ስልጣን በስሩ አለ። ከሚገባው በላይ ለምሳሌ ፖለቲካዊ የሆኑ ስራዎችን ሁሉ ሰብስቦ ያዘው ስራ አስፈጻሚው ነው። ህጋውጩ ያው ህግ ይወጣል። ህግ ካወጣ በኋላ ስራ አስፈጻሚው ያንን እንዲተገብር ያደርጋል። ለምሳሌ ምርጫ ቦርድ በስራ አስፈጻሚው ስር ነው ያለው። ኢማጂን ስራ አስፈጻሚው ራሱ የፖለቲካ ድርጅት ነው፣ በፖለቲካ ውድድር ነው ወይንም በኃይል ሊሆን ይችላል ስልጣን ያዘው። ምርጫ ቦርድ ግን በሱ ስር ነው ያለው። ሚዲያም በሙሉ ፈቃድ የሚሰጠው ፈቃድ የሚከለክለው ስራ አስፈጻሚው ነው። የህዝብ እንባ ጠባቂ ተቋም በትል የመከላከያውን በትል ቀደም ዶክተር እንደተቀሰው እነዚህ ሁሉ በስሩ ናቸው ያሉት። ዋና ዋና የሆኑት የምርጫውን ፕሮሰስ የሚቆጣጠረው እሱ ነው። ሶ እነዚህ ነገሮች ከሚገባው በላይ ስልጣን በሱ ስር ስላለ በአንድም በሌላም መንገድ በቀጥታም በተዘዋዋሪ መንገድ መቆጣጠር ይችላል ማለት ነው። ተጽዕኖ ማድረግ ይችላል ማለት ነው። ይሄ ነው ሁለተኛው ችግር አድርጌ የምወስደው። ሶስተኛው ከፍተኛ የፖለቲካ ተቃውሞ በሚገጥመው ጊዜ ስራ አስፈጻሚው መከላከያ ሰራዊትን ያንን ተቃውሞ ለማፈን ወይንም ለመስበር ይጠቀምበታል። ይሄ ከፍተኛ ችግር ነው የሚያመጣው እና ለአሁንም እንደዚህ እውነተኛ ዴሞክራሲ እንዳይፈጠር ካደረጉ ነገሮች አንዱ ነው ብዬ የማስበው። ሶ እንደገና ለማንተን ለማለት ያህል አንደኛ ቅንነት የጎደላቸው ፖለቲከኞች፣ ቅንነት የጎደላቸው ግለሰቦችና ቡድኖች ከህዝብ ጥቅም ይልቅ ከሀገር ጥቅም ይልቅ የራሳቸውንና የቡድናቸውን ጥቅም ለማስጠበቅ የሚል አስተሳሰብ ይዘው ሲመጡ ችግር ነው። ሁለተኛ ከፍተኛ ስራ በስራ አስፈጻሚው ስር እንዲሆን ተደርጓል። ፖለቲካዊም የሆነ ኢኮኖሚውን ማስተዳደር፣ ማህበራዊ ነገሩን ማስተዳደር፣ መከላከያን ማስተዳደር፣ ዞሮ ደግሞ እኮ ህግ አስፈጻሚውንም ይቆጣጠረዋል። ሶ እነዚህ ነገሮች መፍትሄ ካላገኙ በስተቀር ይሄ ችግር ይቀጥላል ብዬ ነው ማስበው። እሺ አመሰግናለሁ ዶክተር አየነው። እስቲ አንድ እናንሳር አቶ ሳሉ ባነሱበት ሐሳብ ላይ እንግዲህ ይሄ የመንግስት መዋቅር ብለን ስንል በሶስት ከፍለን ነው የምናያቸው አይደለ? ይሄ ህግ አውጪ፣ ህግ ተርጓሚና ህግ አስፈጻሚ የሚለው አሁን እሳቸው ባነሱ በሰጡን ማብራሪያ ላይ ህግ አስፈጻሚው ላይ ነው ችግር አለ የሚል ሐሳብ ያቀረቡትና ይሄን ችግር ይጋሩታል እርሱ አይተውታል በኢትዮጵያ ፖለቲካ? እንግዲህ ላይክ በፖለቲካል ሳይንስ ውስጥ ሀገራት የሚከተሉት የመንግስት አይነቶች አሉ። አንዳንዱ ፕሬዚደንሻል ስርዓት የሚከተል አለ። ፕሬዚደንት ከፍተኛ የሆነ የመንግስት ስልጣን የሚይዝበት የስራ አስፈጻሚ። በፓርላሜንታሪ ስርዓት ደግሞ ኢትዮጵያ በመሳሰሉ ሀገራት ጠቅላይ ሚኒስትሮች ከፍተኛ የስራ አስፈጻሚነት ሚና ይኖረዋል። ከዚህ አንጻር አሁን ባለው ዓለም አቀፍ ሁኔታ ወደ 45% የሚሆኑ ሀገራት ይህን ፓርላሜንታሪ ስርዓት በስፋት ይከተላሉ። ጠቅላይ ሚኒስትሩ ከፍተኛውን የስራ አስፈጻሚነት ድርሻ ይሰጣሉ ማለት ነው። እዚህ ጠቅላይ ሚኒስትሩ ጠንካራ የፖለቲካ ውሳኔ የሚሰጥበት ስርዓት ነው። ፕሬዚደንሻል ስርዓት 30% ነው በዓለማችን ላይ ፕሬዚደንቱ ጠንካራ የሚሆንባቸው ሀገራት ማለት ነው። አሁን ትንሽ ይመስለኛል ከፍተኛ ጥራት ቢያስፈልገውም ሚክስድ ሲስተም የሚከተሉ ሀገራት ኢሜርጅ እያደረጉ መጥቷል። የሁለቱንም የመንግስት ስርዓት ድክመቶች በማየት የሁለቱንም ጠንካራ ጎን በመውሰድ ሚክስ ስርዓት እየፈጠሩ ያሉ ሀገራት በቁጥርም እየበዙ መጥቷል። አሁን 25%ን የዓለማችንን የመንግስት ስርዓት ሜካፕ ያደርጋሉ ተብሎ ይታሰባል። እነዚህ ሀገራት እንግዲህ የሚክስ ስርዓት ባህሪው ምንድን ነው? ፕሬዚደንሻል ልክ እንደ ፕሬዚደንሻል ስርዓቱ ጠንካራ ነው። ጠቅላይ ሚኒስትርም አለው ልክ እንደ ፓርላሜንታሪ ስርዓት እና ጠቅላይ ሚኒስትሩ ዋናው ካውንስል ኦፍ ሚኒስትሪስን የመምራት እና ለፕሬዚደንቱ ተጠሪ የሚሆን እንዲሁም ለፓርላማውም ተጠሪ የሚሆን እንትን ደብል ስራ ይኖረዋል ማለት ነው። ለዚህ ሁለቱንም ነገር አለው ፊውዝድ የሚባለው ወይ ሚክስድ ሲስተም። ለዚህ እነዚህ ኢመርጅ እያደረገ ያለ የመጣ ስርዓት ነው እና ኖርማሊ ፕሬዚደንሻል ሲስተም ኢንስታብል ሲስተም ነው ተብሎ ይታሰባል። ብዙ ችግሮች አሉበት እሱ ውስጥ ኋላ ኢሹ ከሆነ ልናነሳ እንችላለን። ለዚያ ያለው ነባራዊ ሁኔታ ነው በዓለማችን ላይ እና ስራ አስፈጻሚው አሁን ያለው ሁኔታ ምንድን ነው? ስራ አስፈጻሚው በተለያዩ ጉዳዮች ላይ በተለይ ይሄ ስራ አስፈጻሚ ዓለም አቀፍ ሚና ስላለው ፎሬን አፌርስ ሚናው ራሱ ፖፑላር እንዲሆኑ
እና ጡንቻው እንዲፈረጥም እያደረገ ያለ ስርዓት ነው። ለዚህ ዓለም አቀፍ ሚናው ራሱ ይህን ስራ አስፈጻሚ አካል ጠንካራ አድርጎታል ነው። ሌላው ለዚህ ለስራ አስፈጻሚነት ሚና ጥንካሬ የሚገለጸው የቢሮክራሲው የተስፋፋ መምጣቱ ኤጀንሲዎች እና የስራ አስፈጻሚው ስራ ኮምፕሌክስ እየሆኑ መምጣቱ ብዙ ስራዎች በስራ አስፈጻሚው ስር እንዲገቡ ሆነዋል ማለት ነው። ይልቅ ግሎባል ትሬንዱ ይህን ይመስላል። በሀገራችን ያለው ነባራዊ ሁኔታ ይህን ይመስላል። እንግዲህ ይህን ለማስተካከል የተለያዩ አማራጮች አሉ። መፍትሄው ላይ ሲቆይተናል። ቀደም እርሶ ጋር ግን አንድ ስንዘራ የነበረችው ጥያቄ ነበረች እና እንደው እሷን አጠራርገው እንዲመልሱልኝ። ይሄ ምንድን ነው ዴሞክራሲ ጋር ተያይዞ ቀደም የግለሰብ መብት የሚል ነገር ተነስቶ ነበር እና የግለሰብንም መብትንም የቡድንም በጋራ አቻችሎ መሄድ ለተወሰነ ጊዜ ይቆይና የቡድኑን ቅድሚያ እንስጠው ወይንም ልማቱ ላይ ትኩረት አድርገን እንመለስበታለን የሚሉ ሀሳቦችን በአንድም በሌላ መንገድ ይሰማል እዚህ ሀገር ላይ እና ምንድን ነው እሱ ነገር አብሮ መሄድ አይችልም ወይ? የግለሰብንም የቡድንንም ማክበር ልማቱንም ጎን ለጎን ማስኬድ ስለማይቻል ነበር ወይ? ምንድን ነው እስቲ እሱን የተወሰነ። ይህ እንግዲህ በተለይ ከሪዮት ዓለም ጋር ይገናኛል እንደምናስበው። ቀድም ያልከው በሊበራል ዲሞክራሲ እምነት አንድ ሀገር ለዲሞክራሲ ምቹ ያልሆኑ ጉዳዮችን ሳሰራ፣ ቅድመ ሁኔታዎችን ሳሰራ ልማት ታመጣለች የሚል አሳሰብ የለም። አዘ ሴም ታይም ለግለሰብ መብት ቅድሚያ ካልተሰጠ፣ የግለሰብ መብት ካልተከበረ የቡድን መብት አይከበርም የሚል ድምዳሜ ላይ አለ። ይሄ ሪዮት ዓለም ይህንን ፍልስፍና ነው የሚያካሄደው። በልማትና በዲሞክራሲ መካከል ያለውን ትስስር በተመለከተ እንግዲህ እንደምናውቀው እነዚህ በኤስያ ምድር የመጡ ኤስያን ታይገርስ በኢኮኖሚ ከፍተኛ ምርት ያመጡ ቻይናን ብትሆን ይህንን የዲሞክራሲ ለልማት ቅድሚያ መሆን አለበት የሚለውን አስተሳሰብ ውድቅ አድርጓል። ቢኮዝ እነሱ ምንም የዲሞክራሲ ተቋማት ሳይገነቡ፣ ዲሞክራሲያዊ ምርጫ ሳያካሄዱ፣ ጠንካራ ሚዲያ ሮበስት ሚዲያ ሳይፈጥሩ ልማትን አምጥተዋል። በዚህ ያለ ዲሞክራሲ ልማት ማምጣት ይቻላል የሚል ኮምፒቲቲቭ የሆነ ቲዮሪ ይዞ መጥቷል። ሌላውም ይሄ ግሩፕ መብት በተለይ ሶሻሊስት ሀገራት ሶሻሊዝም በሚከተሉ ሀገራት ውስጥ ግሩፕ መብትን ነው የሚያስቀድሙት። ልክ በህገ መንግስታችንም ከፍተኛ ትኩረት የተሰጠው እንግዲህ የሁለቱ ተነጣጥለው ሊተገበሩ ይችላሉ ብለን ስንጠይቅ አስቸጋሪ ነው። አሁን ባለው ነባራዊ ሁኔታ ቢያንስ ማለት ነው ዲሞክራሲና ልማትን ነጣጥለን ዲሞክራሲ እናስቀድም ወይስ ልማትን እናስቀድም የሚል አማራጭ ሊኖረን አይችልም። ዲሞክራሲና ልማት የአንድ ሳንቲም ሁለት ገጽታዎች ናቸው። ልማት ዲሞክራሲን ይፈልጋል፣ ዲሞክራሲ ልማትን ይፈልጋል። እንግዲህ የሀገራችንም ነባራዊ ሁኔታ ነው፣ ሁለቱንም አልሰራንም። ለዛ ነው እንግዲህ መንግስት በቅርብ ጊዜ ሂደት ውስጥ ዲሞክራሲያዊ ልማታዊ መንግስት እንገነባለን ብሎ የተነሳው። ተጨባጭ አለማችን ሁኔታ ነው የሚያስገድዱ ይህንን። ሌላው ይሄኛውም የግለሰብና የግሩፕ መብትም ተነጣጥለው ሊዷቸው አሁን ባለው ነባራዊ ሁኔታ አተግባግበር ላይ ግን ያው በነበረው ሁለት አስርተ ዓመታት ውስጥ ለግሩፕ መብት የተሰጠው ቦታ ከፍተኛ ነበር። የብሔር ቤተሰቦች መብት ፖለቲካል ዲስኮርሱ ስለ ብሔር ነው፣ ስለ ብሔረሰብ ነው፣ ስለ ህዝብ ነው እና በዛ ውስጥ ግለሰብ የመብት ጥሰት ደርሶበታል። እዚህ ሀገር ውስጥ ተንቀሳቅሶ የመስራት ችግሮች ነበሩ። ለዚህ ዲስኮርሱ እኛ የምሰጠው ኢንፈሰስ ራሱ ወደ ግሩፕ መብት ስላደላ እንጂ በህገ መንግስት ውስጥ ሁለቱም መብቶች እንደሚከበሩ ይገልጻል። ለዚህ ኢንኮምፓተብል ናቸው ማለት አይቻልም። ሁለቱም ዴሞክራሲና ልማትም የግለሰብ መብትና የቡድን መብትም ሊነጣጠሉ የማይችሉ ናቸው ብዬ አስባለሁ። ተመልካቾቻችን፣ ውይይታችን እንደቀጠለ ነው። ካፍታ ቆይታ በኋላ ተመልሰን እንገናኛለን። ይህ ሰፊው ምህዳር ነው።